የህይወታችንን ብርሃን ጊዜው አድርሶ እስከና ያድርስ በዝሩያ ማንጃዋችንና በርሷ መንገላታታችንን አናቆምም። ስኮዳኛው የማይሞት ነገር ግን የሚቀበር የህይወት አንደካል ነው። ሰው ልጅ አህምሮ አዲስ ጫማ ከመግዛት አንስቶ ሌላ ሰው እስከመሆን ድረስ ያለማል። አንዳንዴ ህልሙ ሆኖለት የሚፈልገውን ሲያገኝ፣ ሌላ ጊዜ ደግሞ ህልሙን በመክንያት ቀብሮ የኑሮ ጉዞውን ይቀጥላል። ተፈጥሮ ስለወቀሰችን የማንረድ፣ ስለኮነነችን የማንወድቅ፣ ስለፈረደችብን የማንሞት፣ ስለጠላችን የማንፈራ፣ ስለተወችን የማንደክም ይሆን ነው። አንድ ሰው የሚባል ግዙፍ ማንነት በውስጣችን ስላለ ነው። አርባ ምንጭ። በዚህ ከተማ ሰዎች የህለት ተለት ስራቸውን በህይወት መዋር ውስጥ አሳፍረው ከህለት ጉርስ እስከ ባለ ጥግነት ጥግ ድረስ ይኳትናሉ። የሞተር ትራንስፖርት አገልግሎትም የዚህ የህይወት ፍጥነት መዋር አንዱ አካል ነው። በልጅጌ ብርሃኑ ይባላል። የሞተር ትራንስፖርት አገልግሎት ሰጪ የሆነ የአርባ ምንጭ ከተማ ነዋሪ ነው። ስሜ በልጅጌ ብርሃኑ ይባላለሁ። በአርባ ምንጭ ከተማ የህይወት አስቸጋሪ ገጽታ ከተጋፈጡ የእድሜ እኩዮች አንዱ ነኝ። ትምህርት ለብዙዎቹ ያለችውን ሁኔታ ለእኔ አላለችልኝም። ስለዚህ በጣም የምወዳቸውን ቤተሰቦችን ለማስተዳደር ስል የተለያዩ የጉልበት ስራ ይሰራ ነበር። ሲሚንቶ አወርዳለሁ፣ ብሎኬት አመርታለሁ፣ ጋራጅ ሰራለሁ፣ ጣውላ መታለሁ፣ ሾፕ ሰራ ነበር። የተረጋጋ ህይወት በሰጠኝም ኑሮዬን ከማሸነፍ ውጪ ለውጥ የለውም። ህይወትን በፍጥነት ለማሸነፍ ያለኝ አማራጭ ሞተር ስራ ነበር። በዚህ ምድር ላይ ከ24 ሰዓት ጊዜ በላይ የተሰጠው ሰው የለም። ማድረግ የሚያስደስተንን ነገር ለማድረግ ጊዜ ትልቅ ችግር አይደለም የሚባለውም በዚህ ምክንያት ነው። ህልማችን ላይ ግድያ የምንፈጽመው ግን የጊዜን ጊዜ ያላወቅን ዕለት ነው። ይህ የጊዜ ቀመር ግን ለበልጅጌ ትርጉም አልባ ነው። ጊዜን ለመቅደም ስል ከሞተር ማሰልጠኛ ትምህርት ቤት የሰጠኝን ባጅ እንደ መንጃ ፈቃድ አሳይቼ ከጓደኛዬ ላይ ሞተር ለማከራየት ወሰድኩኝ እና በጣም ከመደሰት የተነሳ በፍጥነት ሞተሩን አሽከረከርኩኝ። አዲስ ህይወት እንድሰማኝ ሞተሯንም አጠብኩ፣ እኔም ታጠብኩ። ከዚያን በፍጥነት ወደ ስራ ገባሁ። ለህይወታችን መቀየር ምክንያት ይሆናሉ ብለን የምናስባቸው ክስተቶች ለመጀመሪያ ጊዜ ስናገኛቸው ዓለምን እንደ አዲስ እንቀበላታለን። በዙሪያችን የምናየው ድፍን መስታወት ወለል ብሎ ይከፈትልንና መድረሻችንን ያሳየናል። አጓጊ የሆነው ህልማችን ጥሪውን አቅርቦ መገኛውን ግን ያርቀብናል። ያኔ የህይወትን ፍጥነት እጥፍ እናደርገዋለን። የሞተር ስራ ህይወትን በፍጥነት ይቀይርልኛል ቢያስብም አልሆነልኝም። ምክንያቱም ሞተሩን ተከራይቼ ስለምሰራ ህልሜ ግብ እንድመታ የራሴ ሞተር እንድኖረኝ ኮንትሮባንድ መጫን፣ ደራርቦ ሰውን መጫን፣ ከፍጥነት በላይ ማሽከርከር፣ ይህን እንደ አማራጭ አድርጌ ወሰድኩኝ።
ህይወታችንን ሊቀይሩ የሚችሉ ነታዎች በሙሉ ቀለል ያሉና ያልተወሳሰቡ ሐሳቦች ናቸው። ምናልባት ለዛም ይሆናል በቁም ነገር ወስደን ማን ተገብራቸው። እኛ ሰዎች በተፈጥሯችን የተወሳሰበና ከበድ ያለ ነገር ይበልጥ ታማኝነት ያለው ይመስለናል። የምንፈልገውን ነገር ማግኘት ስንፈልግ እንኳን ቀለል ያለ ሐሳብ አንቀበልም። እቃስን ገዛ የተወደደ እቃ ሁሌም ከረከሰው የተሻለ ይመስለናል። ተሻምተን ካላገኘናቸው በቀር ነፃ ለምናገኛቸው ነገሮች ዋጋ አንሰጥም። ይህ ሁሉ በጊዜ ላይ ያለንን ታጋሽነት አናሳነትን ያሳየናል። ኮንትሮባንድ ጭኝ ስመጣ የፖሊስ አባላት ገጠሙኝ። እነሱንም ጥሼ ባለፉ ጊዜ ጥሻውስ ገባሁት። አው ጥርስ አደጋ ገጠመኝ። እና ይህ ሁኔታ በተወሰነ መልኩ ሳቀን ብገታው ይባስ ሊውስ አስገባ። አንዳንዴ ህይወት የተዘጋን በር ትመስላለች። ምኞቶቻችን፣ ፍላጎቶቻችን፣ ህልሞቻችን በተቆለፈ በር ይመስላሉ። መጠየቃችን መፈለጋችንና ልፋታችን ደግሞ በሩን እንደማንኳኳት ይቆጠራል። አንኳኩ ይከፈትላችኋል የሚለው ቃል በብዙዎቻችን ልቦና ውስጥ የተቀረጸ ቅዱስ ቃል ሆነው የድሜ ጀምበር ጊዜው አድርሶ እስክትጠልቅ ድረስ በሮች መዘጋታቸውና እኛም ማንኳኳታችን ስለማይቀር ነው። ሁሉ ጊዜ ለራሴ የምነግረው ምክንያት ጊዜ የለኝም። ባክቴሪያ ምን ያደርጋልና ይሄንንም ለሰባት ቀናት ወስደናል። እሺ ይሄን መዳይት የሚፈልገውን ግዜ ሊሰጠው ይገባል። ስለ ህይወት ፍጥነት ብቻ አልማለሁ። ብዙ አደጋዎችን አስተናግጃለሁ። ላንትናችን የኖርበትን ተቶ ፈቀቅ ካላለ ለአሁን ደቂቃ እንዴት ቦታ ይኖርዋል? የኑሮ ቀመር ጊዜ ነው። ህይወቴን እወዳለሁ የሚል ሰው ጊዜን አጥብቆ ሊወዳት ግድ ይላል። ምክንያቱም ህይወት የተሰራችው ከጊዜ ነውና አህምሮና ጊዜ ጎን ለጎን ወይም ደግሞ ቢያንስ በተቀራራቢ ካልተጓዙ ትልቅ የህይወት ክፍተት ይከሰታል። ህይወት ድጋሚ ድል ሰጠችኝ። አሁን ተረጋግቼ የሚያስብበትን እድል አገኘሁ። ትልቁ ህይወትን የማሽነፊያ ጥበብ ማስተዋል ነው።
አዲስ ህይወትን የመጀመር ቀመር ከመወስዶ መዳኒት አገኘ። የዛን ሰዓት ላይ ህይወትን እንደ አዲስ መጀመርን አረጋገጠ። እኔ ሞተር ስከራይ በመቶ ብር በቀን ከራይና 200 ብር ለራሴ አትርፌ 100 ብር ለባለ ሞተሩ ሰጥ ነበር። እኔ በቀን 200 ብር ካገኘው በወር ከወጪ ቀሪ 6000 ብር ይመጥልኛል። ይህን ያህል ከመጣልኝ ለ10 ሰው 10 ሞተር ብሰጥ ከሁሉ ላይ 200 ብር ቢያገኝና ለነሱ 50 ብር ብሰጥ 150 ብር 150 ብር ከ10 ሞተር ላይ 1500 ብር አገኛለሁ። በወር 45000 ብር አገኛለሁ። በአመት ብናሰላው በ10 ወር ውስጥ 450000 ብር አገኛለሁ። ከሁሉም ግን አስከፊው በትላንት ታሪካችን ዛሬንና ነገን ማበላሸታችን ነው። ህልማችን በርግጥም የምንደርስበት ነው። አዲስ ህይወት ለመጀመር የማንለውጠውን ትላንት ሳይሆን የምንለውጠውን ነገ እንመልከት።